በዚህ ቪዲዮ ላይ የምናየው ፊዚካል ኤንድ ኬሚካል ቼንጅስ አካላዊና ኬሚካላዊ ለውጥ ማለት ምንድናቸው የሚሉትን እናያለን። ፊዚካል ቼንጅ የሚጀምረው ስናይ a physical change is a process in which a substance changes its physical appearance but not its chemical composition ይላል። ስለዚህ አካላዊ ለውጥ የምንለው አንድ ልዩ ቁስ ኬሚካላዊ መዋቅሩን ሳይለውጥ ወይም ደግሞ ሳይቀይር አካላዊ ቅርጹን ወይም ደግሞ ሆነቱን ብቻ ሲቀይር ፊዚካል ቼንጅ እንለዋለን። ግልጽ እንዲሆንልን ለምሳሌ አሁን ወረቀት ቢኖራችሁ ወረቀትን ብትቀዱት የተቀደደው ወረቀት ወረቀትነቱን አይቀይርም። ስለዚህ የወረቀቱ ባህሪ ከመቀደዱን በፊት ከተቀደደም በኋላ ያለው የወረቀቱ ኬሚካል ኮምፖዚሽን ተመሳሳይ ነው። ይሄ አካላዊ ለውጥ ነው ማለት ነው። ሌላኛው ደግሞ ግራይንዲንግ ሶልት። ለምሳሌ ጨው ቢኖራችሁና ያንን ጨው ብትፈጩት ወይም ብታለሙት ወደ ደቃቅ ጨው ይቀየራል። ስለዚህ የጨውነት ባህሪውን አይቀይርም። ለምሳሌ ጨው ያለው ባህሪ በምትቀምሱት ጊዜ ያለውን ቴስት አይቀይርም ማለት ነው። ስለዚህ ይሄ አካላዊ ባህሪ ለውጥ መሆኑን ያሳየናል። ከዛ በተጨማሪ ደግሞ breaking a stick ለምሳሌ እንጨትንም ብትሰብሩት የእንጨትነት ባህሪውን አይቀይርም ማለት ነው። ስለዚህ እንጨትነት ባህሪውን ይዞ ይቀጥላል ማለት ነው። So a new substance is never formed as a result of a physical change ነው የሚለው። ስለዚህ በአካላዊ ለውጥ አዲስ የሆነ ልዩ ቁስ ሊፈጠር አይችልም። ያለ ልዩ ቁስ ያው ተመሳሳይ ነው፣ ራሱ ነው። የሚቀያየሩት ፊዚካላዊ የሆኑ ፓርቶች ብቻ ናቸው ነው የሚለው። ከነዚህም ውስጥ ለምሳሌ melting of ice ነው ያ ማለት አንም እንደምታዩት በረዶ በሚቀልጥበት ሰዓት ውሃ ነው። ስለዚህ ውሃውን ስታቀዘቅዙት በረዶ ይሆናል፣ ስታፈሉት ወደ ጋዝነት ሊቀየር ይችላል። ከዛ ደግሞ ኖርማል ከሆነ ደግሞ በፈሳሽ መልክ ልታገኙት ትችላላችሁ ማለት ነው። ስለዚህ melting of ice ራሱ physical change መሆኑን ያሳየናል ማለት ነው። ሌላኛው ደግሞ evaporation of water ነው። ልክ እንዳልኳችሁ ብታሞቁትና ወደ ትነት ብትቀይሩትም ያው ውሃነቱን አይለውጥም ማለት ነው። ከዛ dissolving sugar in water ነው። ስለዚህ ስኳር ውሃ ውስጥም ሲሟሟ አሁን physical change ነው። ምክንያቱም ስኳሩም ውሃውም የራሳቸውን ባህሪ ይዘው ይቀመጣሉ በኋላ ማለትም። በኋላ ላይ ደግሞ መልሳችሁ ውሃውን በማጥነን ስኳሩን ለብቻ ማግኘት ትችላላችሁ፣ ውሃውን ደግሞ ለብቻ መሰብሰብ ትችላላችሁ ማለት ነው። ስለዚህ physical change የምንላቸው እነዚህን አይነት ነገሮችን ያጠቃለለ ሲሆን it is easily reversed by physical means ነው። ስለዚህ አካላዊ ሁኔታን በመጠቀም ወደ ነበረበት ሁኔታ መመለስ እንደምንችልም ያሳያል ማለት ነው። ለምሳሌ አሁን ውሃውን ብታቀዘግዝ ወደ በረዶ ቀይሯል፣ በረዶ የነበረው ደግሞ ሙቀት ብሰጠው ወደ ፈሳሽነት፣ ከዛም ደግሞ ካስፈለገ ወደ ጋዝነት መቀየርና መመላለስም ይቻላል ማለት ነው። ስለዚህ እነዚህን የሚያሳይ ነገር ከሆነ እነዚህን ፊዚካል ፕሮፐርቲ እንላቸዋለን። ኬሚካል ቼንጅ ላይ በመንመጣበት ጊዜ ግን a chemical change is a process in which a substance undergoes a change in chemical composition ነው የሚለው። እዚህ ጋር በደንብ እዩ። ኬሚካላዊ ለውጥ የምንለው አንድ ልዩ ቁስ ኬሚካላዊ መዋቅሩን የሚለውጥበት ሂደት ነው ነው የሚለው። ስለዚህ ከነበረበት ባህሪ ወደ ሌላ ባህሪ ይቀየራል። ለምሳሌ ወረቀትን ብታቃጥሉት ከወረቀትነት ወደ ምንነት ይቀየራል ማለት ነው፣ ወደ አመድነት ይቀየራል። ስለዚህ አመዱ ሌላ ባህሪ ነው ያለው፣ ወረቀቱ ሌላ ባህሪ ነው ያለው ማለት ነው። ስለዚህ አዲስ ልዩ ቁስ ወይም ደግሞ አዲስ ሰብስታንስ የምታገኙ ከሆነ እሱ ኬሚካላዊ ፕሮፐርቲ ተካሂዷል ማለት ነው። ለምሳሌ ቀለል እንዲል ብርቱካን ቢኖር፣ ለምሳሌ ብርቱካን እሳት ውስጥ አቃጥላችሁ አመድ ከሆነ በኋላ አመዱን ብትቀምሱትና ብርቱካኑ ያለው ጣዕም ብትቀምሱት ሁለቱም ቶታሊ የተለያየ ነው። ከዛ ደግሞ በተጨማሪ አመዱን መልሼ ወደ ብርቱካንነት ልቀይረው ልመልሰው አልችልም ማለት ነው። ስለዚህ በቀላሉ የሚመለስ አይደለም። ሶ በኬሚካል ቼንጅ ጊዜ ምንድነው የሚለው ማለት ነው። a new substance is formed as a result of a chemical change። ስለዚህ አዲስ የሆነ ምን ይፈጠራል ማለት ነው፣ ልዩ ቁስ ይፈጠራል ማለት ነው። ስለዚህ እነዚህ ነገሮች በደንብ ማየት አለባችሁ። ከዛ the change is not easily reversed። ስለዚህ እንዳወራ ነው የተቀየረውም ለውጥ በቀላሉ መመለስ አይቻልም ማለት ነው። ከዚህም በተጨማሪ ለምሳሌ ሂቲንግ ማግኒዥየምን በምታሞቁበት ጊዜ ለምሳሌ እዚህ ጋር እንደምታዩት ባህሪውን ሙሉ በሙሉ ይቀይራል ማለት ነው። ሶ ይሄን ባህሪውን ይቀይርና ልክ ከሞቀ በኋላ ወደ አመድነት ይቀየራል። ማግኒዥየም የሚባለውን ባህሪውን ይተውና ወደ ሌላ አመድነት ይቀየራል ማለት ነው። ከዛ በርኒንግ ካንድል ሻማ ራሱ በሚበራበት ሰዓት ከላይ ካየት ለምሳሌ ክሩ እየተቃጠለ ይሄዳል። ስለዚህ የተቃጠለው ክር ተመልሶ የክርነትን ባህሪ ሊይዝ አይችልም። ይሄንን ማየት ትችላላችሁ። ከዛ በተጨማሪ ደግሞ አይረን ኔል ጎይንግ ረስቲ ነው የሚለው። ያ ማለት ዝገት ወይም ረስት እያልን የምንጠራው ነገርም ሀፕን ካደረገ እሱም ኬሚካል ፕሮሰስ። እዚህ ጋር እንደምታዩት መጀመሪያ ንጹህ ብረቶች ነበሩ፣ በኋላ ግን ዝገው ወደዚህ አይነት ፕሮፐርቲ ተቀይሯል ማለት ነው። ይህንን አሁን በቀላሉ መልሼ መጀመሪያ የነበረውን አይነት ፕሮፐርቲ እንዲኖረው ለማድረግ አንችልም ማለት ነው። ስለዚህ እነዚህን ኬሚካል ቼንጅ እንላቸዋለን። ሌላኛው ደግሞ ከኬሚካል ቼንጆቹ ውስጥ አንደኛው ፎቶሲንተሲስ ወይም ደግሞ ብርሃን አስተጻምሮ የምንለው ያ ማለት እጽዋቶች ምግባቸውን የሚያዘጋጁበት ሂደት ማለት ነው። ለምሳሌ ይህንን ብታዩት እንግዲህ እጽዋቶች እንደሚታወቁት የፀሐይ ብርሃንን በመጠቀም ካርበን ዳይኦክሳይድን ወደ ራሳቸው ይስባሉ። ሶ ካርበን ዳይኦክሳይድና ውሃን ራሳቸው ጋር ያስገቡና ከዛ በኋላ ወደ ምን ይቀይሩታል ማለት ነው? ወደ ኦክሲጅንና ወደ ካርቦሃይድሬት ወይም ደግሞ ወደ ምግብነት ይቀይሩታል ማለት ነው። ስለዚህ ሲገባ ካርበን ዳይኦክሳይድና ውሃ ነው የነበረው፣ ሲወጣ ግን ኦክሲጅንና ካርቦሃይድሬት ሆኖ ይሰጣሉ ማለት ነው። ከዛ በኋላ እነዚህን እጽዋቶች ለራሳቸው ምግብ የሚያዘጋጃሉ። ከዛ እንስሳቶችም ይመገባቸዋል፣ እኛ የሰው ልጆችም እንመገባቸዋል ማለት ነው። ምግብን
ማዘጋጀት ይችላል ማለት ነው። እነዚህ ሁለት ነገሮችን በመጠቀም ስለዚህ ኬሚካል ፕሮሰስ ተካሂዷል ማለት ነው። ካርቦን ዳይኦክሳይድ እና ዋተር የራሳቸውን ፕሮፐርቲ ትተው ተቀይረው ወደ ኦክሲጅን እና ወደ ካርቦሃይድሬት ይለወጣሉ ማለት ነው። ስለዚህ ይሄንን ይመስላል። እነዚህን ለማጠቃለያ የሚሆኑ ጥያቄዎች እዚህ ጋር አሉ። እነዚህን እንሰራለን። የመጀመሪያው ምንድነው የሚለን? A new substance is formed in physical change ይለናል። ሶ በአካላዊ ለውጥ ጊዜ አዲስ ልዩ ቁስ ይፈጠራል። A true be false ይለናል። ስለዚህ ፎልስ ነው። በአካላዊ ለውጥ ጊዜ ምንም አይነት አዲስ ልዩ ቁስ እንደማይፈጠር አይተናል። ሁለተኛ chemical change is not easily reversed ይለናል። ስለዚህ ኬሚካላዊ ለውጥ በቀላሉ ወደ ነበረበት ሁኔታ አይመለስም ነው የሚለን። ስለዚህ የኛው true ነው። ሶ ይሄንንም አይተናል። ሶስተኛ heating magnesium is chemical change። ስለዚህ ማግኔዥየምን ማሞቅ ኬሚካላዊ ለውጥ ነው። ይሄኛውም ጥሩ ነው አይተናል። አራተኛ which one is chemical change? ስለዚህ ከሚከተሉት ውስጥ የትኛው ነው ኬሚካላዊ ለውጥ ነው የሚለን። A photosynthesis, B rust, C burning paper, D oil ነው። ስለዚህ ይሄ ሁሉም ነው ማለት ነው።